ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ፕሮግራማችን በክፍል 10 ወይም ደግሞ በፓርት 10 ማለት ነው ዛሬ የምናየው ስለ ጃቫስክሪፕት ስዊች ስቴትመንት ወይም ደግሞ ስዊች ኬዝ ተብሎ በሚጠራው የጃቫስክሪፕት ስቴትመንት እንዴት እንደሚሰራ አጠቃላይ ሁሉን ነገር እናያለን ማለት ነው። ስለዚህ በዚህም ቱቶሪያል ስለ ጃቫስክሪፕት ስዊች ስቴትመንት አጠቃላይ ኮንሴፕቱን እንደዚሁም ደግሞ ሲንታክስ ፍሎ ቻርት እና ደግሞ ኤግዛምፕል በመጠቀም በደንብ ሁሉን ነገር ዲቴይሉን በደንብ አሳያችኋለሁ ማለት ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝኩ በዚሁም አጋጣሚ ቪዲዮውን ላይክ እያደረጋችሁ ጥያቄ ካላችሁ ኮሜንት ላይ እያስቀመጣችሁ ቪዲዮውን ጀምሩ ማለት ነው። በቀጥታ ጊዜ ሳናባክን ወደ ትምህርቱ እንለፍ። እሺ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ ጃቫስክሪፕት ስዊች ስቴትመንት ማለት ነው። እንግዲህ የጃቫስክሪፕት ስቴትመንቶችን በጣም ብዙ ስቴትመንቶችን አይተናል። ይሄ የመጨረሻው መሆኑ ነው ማለት ነው። ዛሬ የመጨረሻው ስቴትመንት ስዊች ስቴትመንትን እናያለን ማለት ነው። ስለዚህ ስለ ስዊች ስቴትመንት ስናወራ ስዊች ስቴትመንት ኢፍ ኤልስን ተክቶ የሚሰራ ነው። ኢፍ ኤልስ ኢፍ ስቴትመንት የሚሰራውን ማንኛውም ነገር ይሄ ስዊች ስቴትመንት ወይም ደግሞ ስዊች ኬዝ ስቴትመንት የሚባለው መስራት ይችላል ማለት ነው። ስለዚህ it is a flow control statement ነው ተብሎ የሚጠራው። ስለዚህ ስዊች ስቴትመንት ኢፍ ኤልስን መተካት የሚችል ነው ወይም ደግሞ በስዊች ስቴትመንት የተሰራውን በኢፍ ኤልስ መስራት እንችላለን ማለት ነው። ነገር ግን ከኢፍ ኤልስ ስዊች ስቴትመንት የበለጠ አጠር ያለና ግልጽ የሆነ ስቴትመንት ነው ማለት ነው። ስለዚህ ሲንታክሱን እዚህ ላይ እንደምታዩት ሲንታክሱ ምንድነው? ስዊች ይላል እዚህ ኤክስፕሬሽን ነው የሚለው እዚህ ኤክስፕሬሽን ውስጥ ምንም አይነት ኮንዲሽን የለም። አንድ ቫሪያብል ብቻ ነው የሚቀመጠው። ኤግዛምፕል ስናይ የበለጠ ግልጽ ይሆንላችኋል። ስለዚህ ኬዝ አለ። ስዊች ኬዝ የተባለው ለዛ ነው። ኬዝ ኮንዲሽን 1 ኮንዲሽኑ እዚህ ላይ ነው የሚቀመጠው። ኮንዲሽን 1 ትሩ ከሆነ ስቴትመንቷን ኤክሲኪዩት ያደርግና ብሬክ አድርጎ ይወጣል ማለት ነው። ከስዊች ከርሊ ብራስ ወይም ደግሞ ከስቴትመንቱ ብሬክ አድርጎ ይወጣል ማለት ነው። ይሄ ፎልስ ከሆነ ካልተሳካ ሁለተኛውን ቼክ ያደርጋል፣ ኬዝ ቱን ቼክ ያደርጋል። ሁለተኛው ኬዝ ትሩ ከሆነ ይሄንን ስቴትመንት ወይም ደግሞ ስቴትመንቱን ኤክሲኪዩት ያደርጋል ማለት ነው። ካደረገ ብሬክ አድርጎ ይወጣል፣ ካላደረገ ደግሞ ወደዚህኛው ይመጣል። ስለዚህ ኤን ነምበር ኦፍ ኬዝስ ወይም ደግሞ ኮንዲሽንስ ማስቀመጥ እንችላለን ማለት ነው በስዊች ስቴትመንት። እነዚህ ሁሉም ነገሮች ከአንድ እስከ ኤን ያሉት ኮንዲሽኖች ሁሉም ፎልስ የሚሆኑ ከሆነ ዲፎልት የሚባል አማራጭ አለው። ስለዚህ በዲፎልት ላይ የተቀመጠው ስቴትመንት እሱን ኤክሲኪዩት ያደርገዋል ማለት ነው። ሌላው አጠቃላይ ፍሎ ቻርቱን ስናይ እንዴት እንደሚሰራ እዚህ ስታርት ያደርጋል። ስለዚህ ስዊች የሚያደርግበት አንድ ቫሪያብል እዚህ ይኖራል ማለት ነው። ስለዚህ ኬዝ 1 አለ። ኬዝ 1 ላይ ዲሲሽን አለ። ትሩ ከሆነ ስቴትመንት 1 ኤክሲኪዩት ይሆንና ስለዚህ ተርሚኔት ነው የሚያደርገው፣ ብሬክ አድርጎ ይወጣል ማለት ነው። ፎልስ ከሆነ ግን ቀጥታ ወደ ማን የሚመጣው? ወደ ኬዝ 2 ይመጣል። ኬዝ 2 ትሩ ከሆነ ይሄኛው ስቴትመንት ኤክሲኪዩት ይሆንና ተርሚኔት አድርጎ ይወጣል። ፎልስ ከሆነ ወደ ኬዝ 3 ይመጣል ማለት ነው። ኬዝ 3 ትሩ ከሆነ ስቴትመንት 3 ኤክሲኪዩት ይሆናል። ይሄ ካልሆነ ወይም ደግሞ ኬዝ 3 ፎልስ ከሆነ ቀጥታ ወደ ማን ነው የሚመጣው? ወደ ዲፎልት ማለት ነው። ዲፎልት ላይ የሚቀመጠው ስቴትመንት ዲፎልት ላይ ምንም አይነት ኬዝ አይኖርም። ከላይ ያሉት ኬዞች ካልተሳኩ ይሄንን ዲስፕሌይ አድርግልኝ ነው ደግሞ ኤክሲኪዩት አድርግልኝ ብለን የምናስቀምጠው ስለሆነ ስለዚህ ዲፎልት ላይ የተቀመጠው ስቴትመንት ኤክሲኪዩት ይሆናል ማለት ነው። አጠቃላይ ፍሎ ቻርቱ ይሄንን ይመስላል። ስለዚህ በቀጥታ ወደ ኤዲተራችን እንሂድና አጠር ያለ በጣም ግልጽ የሆነ አንድ ኤግዛምፕል አሳያችሁና እንጨርሳለን ማለት ነው። እሺ እንግዲህ እንደተለመደው እዚህ ላይ ስዊች ጄኤስ ስዊች html የሚል አንድ ፋይል ክሬት አድርጌያለሁ ማለት ነው። ስለዚህ እሱን ደግሞ እዚህ ላይ ራን ያደረግን እናያለን። ስለዚህ ቀጥታ ኮዱን መስራት እንችላለን ማለት ነው። html ታይትላችን ጄኤስ ስዊች
ጄኤስ ስዊች ልበለው። ስለዚህ ታች ልውረድና ቦዲ ያስፈልገናል። እዚህ ውስጥ እንግዲህ ጃቫስክሪፕት ኮዳችን እንጽፋለን ማለት ነው። ስለዚህ ከዛ ደግሞ ስክሪፕት ታግ ያስፈልገናል ማለት ነው። ስለዚህ ሁለት ቫሪያብሎችን እንጠቀማለሁ። የማሳያችሁ ኤግዛምፕል አንድ ቁጥር ወስዶ ያ ቁጥር የናቹራል ነምበር ኢቨን ነምበር ነው ወይም ኦር ነምበር ነው የሚለውን አይደንቲፋይ ማድረግ የሚችል ኮድ ነው የምንሰራው ማለት ነው በስዊች ስቴትመንት ተጠቅመን። ስለዚህ ሁለት ቫሪያብል ያስፈልገኛል። የመጀመሪያው ቫሪያብል ናቹራል ነምበሩን የሚይዝ ነው። var n ልበለው n is equals to 30 n የተባለው ቫሪያብል 30ን ቢይዝ ወይም ደግሞ 30 አሳይን ቢያደርግ ሁለተኛው ቫሪያብል ደግሞ ምን ያደርጋል? r እንበለው ሪማይንደር ለማለት ፈልጌ ነው is equals to n ሞጁሎ ኦፕሬተር 2 ሞጁሎ ኦፕሬተር ስለ ኦፕሬተር ባለፈው ተምረናል። ሞጁሎ ኦፕሬተር ምንድነው? አንድ ቁጥር ለሌላ ቁጥር ሲካፈል የሚቀረው ቀሪውን የሚነግረን ኦፕሬተር ሞጁሎ ኦፕሬተር ይባላል። ስለዚህ ይሄ ማለት ምን ማለት ነው? r n ሞጁሎ 2 ማለት ምን ማለት ነው? n የያዘው ቁጥር ለሁለት ሲካፈል የሚኖረው ቀሪ ስንት ነው የሚለውን ወይም ደግሞ የዛን ቀሪ ሪማይንደሩን ወደ ማን አሳይን ያደርግልኛል? ወደ r አሳይን ያደርግልኛል ማለት ነው። ለምሳሌ 5 ሲካፈል ለ2 ቢሆን 5 ሲካፈል ለ2 ስንት ይደርሰዋል? ሁለት ይደርሰውና ቀሪ ስንት ይኖራል? አንድ ይኖራል ማለት ነው። ስለዚህ ያቺን ቀሪዋን አንድን ሪማይንደር እናታለን ለr አሳይን ያደርግልኛል ማለት ነው። ስለዚህ ይሄን ያደረኩት ለምንድነው? ኢቭን ነምበሮች ለሁለት ተካፋይ ናቸው። ለሁለት ያለ ቀሪ ስለሚካፈሉ ቀሪ የለም ዜሮ ነው ቀሪው ማለት ነው። ስለዚህ አንድ ቁጥር በሞጁሎ ኦፕሬተር እንሰራ ወይም ለሁለት ሲካፈል ቀሪው ዜሮ ከሆነ ኢቭን ይባላል። ለሁለት ሲካፈል ቀሪው ከዜሮ የተለየ ወይም ከዜሮ ውጭ ከሆነ ደግሞ ኦድ ይባላል። ይሄን ተጠቅመን የዚህን ቁጥር ኢቭን እና ኦድ መሆኑን አይደንቲፋይ ማድረግ ስለፈለግን ማለት ነው። ስለዚህ ስዊች ስቴትመንታችን እንጀምራለን። ስዊች ኤክስፕሬሽናችን ውስጥ ማንን ነው የምናስገባው? r ነው የምናስገባው። ስዊች የምናደርገው እሱ ነው ማለት ነው። ስለዚህ ከርሊ ብሬስ እንጠቀማለን። እዚህ ውስጥ ኬዝ ያስፈልገናል። ስለዚህ ሪማይንደሩ ወይ 0 ወይም ከዛ ውጭ ነው የሚሆነው። ኬዝ ሪማይንደራችን 0 ከሆነ ስለማን ነው የምናወራው? እዚህ ስዊች ውስጥ ስላለችው ቫሪያብል ነው። ስዊች ውስጥ ያለችው ቫሪያብል የያዘችው ቫልዩ ወይም አሳይን ያደረገችው ቫልዩ 0 ከሆነ ያ ማለት ቀሪው 0 ከሆነ ይሄ ቁጥር ምንድነው ማለት ነው? ኢቭን ነው ማለት ነው። ስለዚህ ዶክመንት ዶት ራይት ያ ቁጥር ማን ነው? ያወራን ያለነው ስለ n ነው። n ኮንካትኔት ላድርግና is even number የሚል ያወጣልኛል ማለት ነው። even number n is even number። ከዛ ይሄ ከተሳካ ምን ማድረግ አለበት? ብሬክ አድርጎ ይወጣል ማለት ነው። ይሄ ሳቲስፋይ ካደረገ ብሬክ አድርጎ ይወጣል። ስለዚህ ሌላ ሁለተኛው አማራጭ ደግሞ ከዜሮ ውጭ ከሆነ ስለሆነ ሌላ ኬዝ ማለት አያስፈልግም፣ ዲፋልቱን መጠቀም እንችላለን ማለት ነው። ስለዚህ ዲፋልት ኮለን ነው የምንጠቀመው። አሁንም ዶክመንት ዶት ራይት n is odd number ስለዚህ እዚህ ላይ እንደምታዩት ምንድነው ማድረግ የፈለኩት? n 30ን ይዟል። ስለዚህ n ለሁለት ሲካፈል የሚኖረውን ቀሪ ደግሞ r ይዛል። ስለዚህ r ስዊች ይደረጋል ማለት ነው። ሪማይንደሩ 0 ከሆነ ያ ቁጥር ኢቭን ነምበር ነው ማለት ነው። ስለዚህ n is even number n ማለት ነው 30 ነው 30 is even number ብሎ ያወጣልኛል ማለት ነው። ቀሪው ከዜሮ የተለየ ከሆነ ደግሞ
ባይ ዲፎልት ምን ብሎ ያወጣልኛል ማለት ነው ኦድ ነምበር ብሎ ያወጣልኛል ማለት ነው። ስለዚህ ሴቭ አድርገውና እዚህ መጥቼ ሪፍሬሽ አድርገዋለሁ። ይሄው እንደምታዩት 30 is even number 30 ማይነ ቁጥር ነው ማለት ነው even number ነው ማለት ነው። ምክንያቱም 30 ሲከፈል ለ2 15 ይደርሰዋል ቀሪ ደግሞ 0 ነው። ስለዚህ even number ይሆናል ማለት ነው። ይሄንን ቁጥር ቀይረውና እስኪ ኦድ እንዲሆን እናድርገው 31 ላድርገው ይሄ ያለ ቀሪ ስለማይከፈል ስለዚህ እዚህ ላይ እንደምታዩት ይሄው 31 is odd number 31 odd number ነው። ምክንያቱም 31 ሲከፈል ለ2 15 ይደርሰውና ቀሪ 1 ስለሚኖር ማለት ነው። ታችኛውን ዲፎልት ቫልዩውን ኤክስኪዩት አድርጎልኛል ማለት ነው። የመጀመሪያው ላይ ግን የላይኛውን ነው ኤክስኪዩት ያደረገው ምክንያቱም ኬዙ ሳቲስፋይ ስላደረገ ማለት ነው። ስለዚህ በዚህ መሰረት ስዊች ስቴትመንትን ልክ እንደ if else ላይ የምንጠቀማቸው ነገሮች በስዊች ስቴትመንት በዚህ መንገድ መስራት እንችላለን በቀላሉ ማለት ነው። ቪዲዮ እንዳይረዝም አጠር ያለ ኤግዛምፕል ነው ያሳየዋችሁ። ረዘም ያለ ኤግዛምፕል በደንብ የሚያብራራ ኤግዛምፕል ከፈለጋችሁ የዌብሳይት ሊንክ አስቀምጥላችኋለሁ እዛ ላይ መግባት ትችላላችሁ ማለት ነው። ተጨማሪ ኤግዛምፕሎችን ማግኘት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ቪዲዮውን ላይክ አድርጉ። አሁንም በድጋሚ ቻናሉን ሰብስክራይብ ማድረግ እንድትቀላቀሉ እየጋበዝኩ በቀጣይ ፕሮግራም እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ቻው ባይ